Salam Tena is the Linux Cabrachu Network Dachu with the Oromia Media Network card by Tom Kacho, Slatamarina Zina Saturday Salam, Zina Nagrachu, Nestradin Hussein, and Yabrachu. Your Romans and Sarai to Webo, Babel Segnat or Layo Sedal Rumijat and Akromakatunas Tawaka. Toru, but an antenna about Tamagrecha, here the Bubbles and Natafal and Bemil, Kayazon Subsimo, Bazamatu Yasratu, Tabaki Hido Slayer, Midjauch and Mosadunas Tawan, Mistrak Buji, a Kalad, a Kamanga. ዲዘው በመንከሳከስ የነበሩ የስራቱ ሰራዊት እንዲሁም በተመሳሳይ በዶሎ ኬላ በወሰዳቸው ርምጃዎች 57 የስራቱ ዘቦች ሲገደሉ 64 መቅሰልንና የተለያዩ የጦር መሳሪያዎች መማረኩን ጦሩ አስታውቋል። በነኮንል ገመቹ አያና ላይ የቀረበው ይግባኝ የፌደራል ጠቅላይ ፍርድ ቤት ውድቅ አደረገ። መንግስትን በህገወጥ መንገድ ለመጣልና በሌሎች ሽብር ድርጊቶች ተሳትፈዋል በሚል የተከሰሱት የኦሮሞ ነጻነት ግንባር አመራር ኮሎኔል ገመቹ አያናና በተመሳሳይ መዝገብ ስር የተከሰሱ ሁለት ግለሰቦች ላይ የቀረበውን ይግባኝ የፌደራል ጠቅላይ ፍርድ ቤት ውድቅ አድርጎታል። የፌደራል ከፍተኛ ፍርድ ቤት ከዚህ ቀደም ኮሎኔል ገመቹ አያና በተከሰሱበት የጸረ ሽብር ህግ በቂ ማስረጃ ስላልቀረበባቸውና ጥፋተኛ ሆነው ስላልተገኙ በነጻ እንዳሰናበታቸው ይታወሳል። ይሁን እንጂ ከእስር የተለቀቁበት ዕለት የፌደራል ፖሊስና የኦሮሚያ ልዩ ኃይል ከእስር ቤቱ ደጃፍ ላይ አፍነው በመውሰድ አድራሻው ባልታወቀ እስር ቤት ላለፉት 6 ወር እንዲቆይ ማድረጋቸው አይዘነጋም። የፖለቲካ እስረኞቹ ነጻ መባላቸውን ተከትሎ አቃቢ ህግ ይግባኝ ባቀረበው መሰረት ጉዳዩ በጠቅላይ ፍርድ ቤት እየቀረበ ሲሆን የፌደራል ጠቅላይ ፍርድ ቤት እስረኞቹ ከተበቆቻቸው ጋር መገናኘት በማይችሉበት ሁኔታ በአቃቢ ህግ የቀረበባቸውን ይግባኝ መከላከል ስለማይችሉ መዝገቡ እንዲዘጋና ጠቅላይ አቃቢ ህግ የፍርድ ቤቱን ትዕዛዝ ተጥሶ ነጻ የተባሉ እስረኞች እስካሁን ለምን በእስር እንደቆዩ አጣርቶ ጥፋተኛ ሆነው ያገኛቸውን አካላት ላይ ክስ መስርቶ እንዲያቀርብ በይኗል። እስከዛ ድረስ ግን እስረኞቹ በእስር እንዲቆዩ ፍርድ ቤቱ ወስኗል። በዚህ ጉዳይ ላይ አስተያየታቸውን የሰጡ አስተያየት ሰጪዎች እና ኮሎኔል ገመቹ አያና ፍርድ ቤት ነጻ ከለቀቃቸው በኋላ በህግ አግባብ ውጪ አድራሻው በማይታወቅ ቦታ መታሰራቸው ሳያንስ በእስር እንዲቆዩ መወሰኑ ልክ አይደለም በማለት አስተያየታቸውን ሰጥተዋል። በሰሜን ጎንደር ዞን ጭልጋ ወረዳ በአሸባሪው ፋኖና በብልጽግና የመከላከያ ሰራዊት የጋራ ኦፕሬሽን በቅማንት ተወላጆች ላይ ያነጣጠረ የጅምላ ግድያ ተፈጸመ ተባለ። በግድያው ከ9 እስከ 14 ዓመት የሚሆኑ 6 ህጻናት ወንድማማቾች አባትና ልጅን ጨምሮ 14 ሰዎች መገደላቸው ተዘግቧል። ጫልቱ ተፎ የደጀኔ ጉተማን ዘገባ እንደሚከተለው ታቀርበዋለች። በአማራ ክልል ሰሜን ጎንደር ዞን በጭልጋ ወረዳ ዳዛ ቀበሌ 6 ህጻናትን ጨምሮ 13 ሰዎች በአማራ ክልል ልዩ ኃይል አሸባሪው ፋኖና በብልጽግና የመከላከያ ሰራዊት የጋራ ኦፕሬሽን መገደላቸውን የቅማንት ምንጮች ከአይከል ገለጹ። የቅማንት ምንጮች ለኦኤምኤን በላኩት መረጃ የአማራ ክልል አሸባሪ ታጣቂዎችና የብልጽግና ጦር በመቀናጀት ጥር 29 ቀን 2014 ዓ.ም በጭልጋ ወረዳ ዳዛ ቀበሌ ገጫ ጎጥ ተብሎ የሚጠራውን አከባቢ በመክበብ 13 ሰዎችን በጥይት ደብድበው ገለዋል። 4 ሰዎች የት እንደደረሱ አይታወቅም ብለዋል። በሰሜን ጎንደር ዞን ጭልጋ ወረዳ በፌደራል የመከላከያ ሰራዊትና በአማራ ክልል ታጣቂ ኃይሎች ከተገደሉ ሰዎች መካከል ከ9 እስከ 14 ዓመት የሚሆኑ 6 ህጻናት እንደሚገኙባቸው የአይከል ምንጮች ከአይከል ገልጸዋል። የቅማንት ምንጮች እጅግ አሰቃቂ ባሉት ግድያ 3 ወንድማማቾች ማለትም ጌታሁን ሙሉ እድሜ 36 ረዳ ሙሉ እድሜ 34 እንዲሁም ታከለ ሙሉ እድሜ 26 የግድያው ሰለባ መሆናቸውን አብራርተዋል። በዚህ ጅምላ ግድያ ገዛሃኝ ታረቀ የተባሉ አባት ከልጆቻቸው ድርሶ ገዛሃኝና ብርሃኑ ገዛሃኝ ጋር መገደላቸውን የገለጹት የቅማንት ምንጮች 3 ወንድማማቾች ጌታው ሙሉ ረዳ ሙሉና ታከለ ሙሉ በተመሳሳይ ሁኔታ በጭካኔ ተረሽነዋል ብለዋል። የብልጽግ እና የመከላከያ ሰራዊትና አሸባሪዎቹ የአማራ ክልል ታጣቂዎች በጋራ ባካሄዱት ኦፕሬሽን ላይ ብርሃኑ ገዛህኝ እድሜ 14 ባየው እሸቴ እድሜ 13 ሰማው እሸቴ እድሜ 11 ሳላምላክ አበበ እድሜ 7 አታሎ ሃጎስ እድሜ 9 አስችላ መርሻ እድሜ 10 በጭካኔ መገደላቸውን የቅማንት ምንጮች ለኦኤምኤን ገልጸዋል። የብልጽግና መንግስት ህግ ማስከበር በሚል ሰበብ የአማራ ክልል አሸባሪ ፋኖችን ከመከላከያ ሰራዊት
ሰራዊቱ ጋር ይያቀናጀ በየመንደሩ በመላክ መንደሮችን በዲሽቃና በመትረየስ በመደብደብ ንጹሃን ዜጎችን እየገደለ ይገኛል ሲሉ የቀማንት ምንጮች ከአይከል በመንሪት ገልጸዋል። የአማራ ክልል ፋኖች ከፌደራል የመከላከያ ጦር ጋር በመቀናጀት ከኤካቲት ወር መግቢያ ጀምሮ ከባድ የጦር መሳሪያዎችን በመጠቀም በወንበልዳ ጫንቂያ በጭልጋ አትካልና በሌሎች አካባቢዎች ዜጎችን መግደል ማሳደድና መረሸን አጠናክሮ መቀጠሉን የቀማንት ምንጮች አክለው አመላክተዋል። የቀማንት ተወላጆች በጭልጋ ወረዳ ላይ ተፈጸመ ባሉት የጅምላ ግድያ ላይ ጉዳው የሚመለከታቸውን የአማራ ክልል የጭልጋ ወረዳ አስተዳዳሪዎች አስተያየት ለማግኘት ያደረግነው ሙከራ አልተሳካም። እንዳገኘንም የምናቀርብላችሁ ይሆናል። የተባበሩት መንግስታት በብልጽግና መንግስትና በትግራይ አመራሮች መካከል እየተደረገ ያለው ንግግር ቀጥሏል አለ። በአፍሪካ ህብረት የመሪዎች ጉባኤ ላይ ዋና ጸሐፊውን በመወከል የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድ በትናንትናው ዕለት በኢትዮጵያ በነበራት ቆይታ ነው ይህንን የተናገረችው። ምክትል ዋና ጸሐፊዋ ለጋዜጠኞቹ በሰጡት መግለጫ በአሁን ወቅት በእርግጠኝነት የተሻለ ቦታ ላይ ነን፣ ተጨማሪ ውይይቶችም አሉ በማለት አስረድተዋል። አንድ ዓመት ከአምስት ወር በኋላ ተፋላሚ ወገኖች በቅርቡ ለሰላም ያሳዩትን እርምጃ በበጎ እንደሚያዩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉትሬስ ከቀናት በፊት መግለጻቸው ይታወሳል። በብልጽግና በኩል እየተደረገ ባለው ድርድር ዙሪያ እስካሁን ይፋዊ መግለጫ ያልተሰጠ ሲሆን ውስጣዊ ፖለቲካዊ አለመግባባቶች እንዲሁም በአማራ ክልል ያለው ጦርነቱ እንዲቀጥል መፈለግን ተከትሎ የሚጋጩ መረጃዎች ሲወጡ ቆይተዋል። የሶማሌ ጉዳይ ኮንግረስ በኢትዮጵያ ውስጥ ያለው አገራዊ ሁኔታ ብሔራዊ ምክክር ለማድረግ አይፈቅድም አለ። የሶማሌ ጉዳይ ኮንግረስ የኢትዮጵያ ፖለቲካዊ ችግሮች ዘላቂ መፍትሄ ለማምጣት አገራዊ ምክክር ጠቃሚና ወሳኝ መሆኑን እንደሚያምን በመግለጽ ነገር ግን ያለ ታጣቂ ቡድኖች ተሳትፎ አገራዊ ምክክሩ ሊሳካ ፈጽሞ አይችልም ብሏል። የአገራዊ ምክክሩም ብልጽግና ስልጣኑን ለማጠናከር እየተጠቀመበት ነው የሚል ስጋት መኖሩንም መግለጫው ጠቁሟል። እንደሚከተለው ዝርዝር አለን። የሶማሌ ጉዳይ ኮንግረስ የ120 ሚሊዮን ህዝብ የወደፊት እጣ ፈንታን የሚወስን አገራዊ ምክክር የእርስ በርስ ጦርነት በቀጠለበትና አስከፊ ሰብአዊ እልቂት በገነነበት ሁኔታ ውጤታማ ሊሆን አይችልም አለ። አገራዊ ምክክሩ ስኬታማ እንዲሆን በኦሮሚያ፣ በትግራይ፣ በቤንሻንጉል ጉምዝ፣ በአፋርና በአማራ ክልል የተቀሰቀሰውን የእርስ በርስ ጦርነት በአስቸኳይ ማስቆም ይገባልም ብሏል። ድርጅቱ አያይዞም በጦርነት በድርቅና በረሃብ ከቀያቸው ለተፈናቀሉ ወገኖች አስቸኳይ ሰብአዊ እርዳታ እንዲደርስ ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱ ብሎም የኤርትራ ወታደራዊ የደህንነትና ስለላ ኃይሎችን ጨምሮ የተለያዩ የውጭ ኃይሎች ከሁሉም የሀገሪቱ አካባቢዎች መውጣት እንዳለባቸው አሳስቧል። በመጨረሻም በተለያዩ የሀገሪቱ ክፍሎች ዜጎችን እያሸበሩ የሚገኙ የክልል ታጣቂ ኃይሎች የሚያደርጉትን ህገወጥ እንቅስቃሴ በህግ መገደብ ይገባልም ብሏል። ኮንግረሱ በመግለጫው የአገራዊ ምክክር ኮሚሽን አዋጁ ጠቃሚ መርሆችን የዘረዘረ ቢሆንም የብልጽግና ፓርቲ አገራዊ ምክክሩን ስልጣኑን ለማጠናከር ያውለዋል የሚል ስጋት ፈጥሯልም ብሏል። የተፈጠረው ስጋት እንዲቀንስና አገራዊ ምክክሩ የታጠቁ ቡድኖችን እንዲያሳትፍ በዚህ አግባብም ህወሓትና የኦሮሞ ነጻነት ግንባር ከተፈረጁበት የአሸባሪነት መዝገብ በይፋ እንዲሰረዙ ጠይቋል። አክሎም የአጀንዳ ሁለገብነትና የምክክር ሂደቶች ከጅምሩ ግልጽ መሆን፣ የአገራዊ ምክክር ኮሚሽኑ በሁሉም ባለድርሻ አካላት ዘንድ ታማኝ እንዲሆን ማድረግ፣ በአገራዊ ምክክሩ ላይ የሚሳተፉ ቁልፍ ባለድርሻ አካላት ከአገራዊ ውይይት የሚወጡትን ምክር ሀሳቦች ተግባራዊ ለማድረግ ስልጣን ሊሰጣቸው እንደሚገባም ድርጅቱ በመግለጫው ጠቁሟል። የትግራይ ንጹሃን ላይ በፌደራል መንግስቱ ጦር የደረሱ ወንጀሎች እንዲመረመሩ የአፍሪካ ህብረት የሰብአዊ መብት ኮሚሽን ተጠየቀ። በትግራይ ክልል የደረሱ የሰብአዊ መብት ረገጣዎችን በተመለከተ የሚሰራ የጠበቃዎች ህብረት የኮሚሽኑ የኢትዮጵያ ሰራዊት ተግባራትን እንዲመረምር ባለፈው ሰኞ ህጋዊ መጠይቅ ማቅረቡን ዘ ጋርዲያን ዘግቧል። ጥያቄውን ካቀረቡት የህግ ተቋማት መካከል የሊጋል አክሽን ወርልድ ዋይድ ዳይሬክተር አንቶኒዮ ማልቪ በክልሉ የተፈጸሙ ድርጊቶች የጦር ወንጀል ሊሆኑ እንደሚችሉ ጠቁመዋል። ዳይሬክተሩ አክለውም ኮሚሽኑ ተጎጂዎች ጎን ለመቆም ብሎም በትግራይ ተከበው እየተገደሉ ለሚገኙ ዜጎች ለመድረስ ልዩ እድል አለውም ብለዋል። የጠበቆቹ ቡድን ኮሚሽኑ ጉዳዩን ከመረመረ በኋላ ለህብረቱ ጉባኤ ወይንም ለአፍሪካ ህብረት የፍትህ ፍርድ ቤት ሊመራው ይችላል ብለዋል። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች ዕለታዊ ዜናችንን በዚህ የጨረስን፣ ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘን። ሰላም።